ዓለም ያስተናገደቻቸውና ያለፈችባቸው ጦርነቶች ከተካሄዱበት ቦታና ሰዓት ወደ ሌሎች ጆሮ የሚደርስበት ሂደትና ፍጥነት እንደዛሬው አይነት አልነበረም። የማይመለከተው አካል ስለ ጦርነቱ መረጃ መስጠት በዛን ጊዜ የማይታሰብ ነበር። በሀገራችን ስለተደረጉ ጦርነቶች የማይመለከታቸው አካላት ከቤታችን መረጃን የሚያደርሱበት እድልም የጠበበ ነበር። የጦርነት ዘጋቢዎች ከጦር አውድማው ተገኝተው መረጃዎችን ከማድረስ የዘለለ እንዲህ የባጤ ቆጡም አይዘረገፍበትም ነበር። አሁን ሁሉ የጦር ተንታኝ ልሁን ባይሆኖ ኃላፊነትን ከሚሸከመው ዘጋቢ እኩል የትኛውም ዜጋ ባለው ቴክኖሎጂ መረጃ አቅራቢ የሆነበት ሂደት ተፈጥሯል። ይህም ከፍተኛ ዓለም አቀፋዊ ተግዳሮት ነው። ለአንዲት ሉዓላዊት ሀገር የመከላከያ ሰራዊት የተሰማራበት መረጃ አላግባብ መልቀቅ የማይተላለፉት ቀይ መስመር መሆኑ ግልጽ ነው። ኢትዮጵያ እያካሄደች ያለችውን ጦርነት የመከላከያ ሰራዊትን የተመለከተ መረጃን አንድም ባለማወቅ አሊያም ሆን ተብሎ የተዛቡ መረጃዎችን መልቀቅ በርክቷል። ይህ ከሰራዊቱ ሞራል አንጻር የሚያስከትለው ጉዳት ቀላል አይደለም። አሁን ግን አዲስ ዴቨሎፕመንት አለ። ሁሉም ወታደሮች ስማርትፎን ይዛሉ። እኔ በነበርኩበት በሰሜን ግንባር ከዚህ ቀደም ለማስተባበር ሂጅ ነበር እንደነገርኩሽ፣ እዛ ላይ የሆነ ምድብ ውስጥ ሊገቡ ሲሉ እንትን ይሰበሰባል፣ ስልክ ሲሰበሰብ አያለሁ። ስልክ እስከሚሰበሰብ ድረስ ባለው ጋፕ ግን የካምፕ ውስጥ ቆይቻለሁ ከእነሱ ጋር ለብዙ ቀናት። እስኪሰበሰብ ባለው ጋፕ እነሱም ስማርትፎን ተጠቃሚ ናቸው። እያንዳንዱ የምንናገረው ነገር በኋላ የጠላት ሰራዊት ፊት ለፊት እንዲቆም ህይወቱን እንዲሰዋና ሀገር እንዲያድን የመደብነው ሰራዊት ላይ የሞራል የኔጌቲቭም የፖዚቲቭም ውጤት አለው እና በጣም ትልቅ ነገር ነው። አሁን ይሄ መከልከል ያለበት ብዬ ማስበው ማለት ነው። በጦር ሜዳ የሚደረገው ጦርነት ብቻ የድል ምክንያት አይሆንም። ትልቁ የመረጃ ጦርነት አግባብ ባለው የመረጃ ቋት ሊመራ እንደሚገባና በማን አለብኝነት የሰራዊቱን መረጃ የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ የሀገር መከላከያ ሰራዊት ማሳሰቡ ይታወሳል። በመድፍ በታንክ በአየር ብልጫ ስላለች ብቻ አይደለም፣ መረጃም ትልቁ የጦርነት ፓርት ሆኗል እና ከዛ አንጻር አሁንም ኢትዮጵያ ሌላ ፈተና ውስጥ ገብታለች እና ይህንን ታሳቢ ማድረግ ከዚህ ቀደም የነበሩ ችግሮችንም ታሳቢ ማድረግ የኢትዮጵያ መከላከያ ሰራዊት ይህን ነገር በአንድ የመረጃ ፍሰት እንቆጣጠረው፣ መጀመሪያ መረጃ መውጣት ያለበት ከሚመለከተው አካል ነው የሚል መግለጫ አውጥቷል። መግለጫ ብቻ ሳይሆን እንደ መመሪያም የሚመስል መግለጫ አውጥቷል። ግን ይሄ ነገር አሁንም ቢሆን እየተተገበረ አይታይም። ይህን አይነት መረጃን የሚያሰራጩ ሰዎች ሀገርን እየጠቀምን ነው ብለው የሚያስቡ ከሆነ እያደረሱ ስላለው መጠነ ሰፊ ጉዳት ማስተዋል እንደሚገባቸው ተገልጿል። ይህን ጉዳይ የሚያደርጉት በሀገር ፍቅር ነው፣ በመጓጓት ነው። በመቀጠል ደግሞ ይሁነኝ ብሎ ደግሞ የሚያደርግ ሰራዊት አለ፣ የጠላት ማለት ነው። እና መስሎ በመግባት የተለያየ ሀሰተኛ ስሞችን በመጠቀም ሀሰተኛ ማንነቶችን በመጠቀም እያደረገ ያለ የጠላት ሰራዊት አለ እና ይህንን የመረዳት ችግር ይታያል። አንድ መረጃ ልክ በተለቀቀ ሰዓት መረጃውን አበጥሮ የመረጃውን ምንጭ ገምግሞ ይሄ መረጃ ለዚህ ይጠቅማል፣ ይሄ መረጃ ለዚህ ይጎዳል የማለት ነገር አይታይም እና ያው ከፍቅርም ቢሆን የሚደረጉት ነገሮች ጉዳት ያደርሳሉ። እንዲህ አይነት እሰጥ አገባ የገጠማቸው ሀገራት የወሰዱት ተሞክሮ ትልቅ ትምህርት የሚሰጥ ነው። ለምሳሌ አሁን ዓለም ላይ በጣም መነጋገሪያ ከሆኑ ግጭቶች አንደኛው የራሽያና የዩክሬን ግጭት ነው እና ሩሲያ የራሷ የጉዳዩ የምታይበት መነጽር አለ። ዩክሬን እና ዘ ዌስት ምንለው ምዕራቡ የሚያይበት መነጽር አለ እና ዩክሬንም የራሷን መመሪያ ወጥታለች፣ ሩሲያም የራሷን መመሪያ ወጥታለች። እንግዲህ የሰለጠነው ዓለም የሚባሉ ሀገራት ውስጥ የሚመደቡ ናቸው እነኚህ። ለምሳሌ የሩሲያው ፕሬዚዳንት ቭላዲሚር ፑቲን በቅርቡ ያወጣው መመሪያ አለ። ጋዜጠኞችም ሆነ ዘገባ የሚሰሩ አካላት የሩሲያና የዩክሬን ጦርነት በሚዘግቡበት ጊዜ ዋር ብለው እንዳይዘግቡ ወይም ኢንቬዥን ወይም ወረራ ብለው እንዳይዘግቡ ህግ አውጥቷል። እስከ 15 ዓመት ድረስ ያሳስራል ብሏል። ይሄ እንግዲህ ለምንድን ነው ጥቅሙ? መሬት ላይ ካለው ከሚሰራው ስራ ባሻገር በሚዲያ የሚነገረው ነገር የሰውን ማይንድ ኮንትሮል ያደርጋል። የሰውን አስተሳሰብ በዛ ጉዳይ ላይ ቅኝት የሚቃኝ ነው እና በጣም ኢምፖርታንት ነው። ኢትዮጵያ ይህ አይነት ችግር ገጥሟታል። መከላከያ ሚኒስቴርም ተው ሲል ቀድሞ አሳስቧል። ይሁን እንጂ ከአንድ ማዕከል መውጣት የሚገባው መረጃን ለመስበር የሚደረገው ቅድምድሞሽ ቀጥሏል። ለመሆኑ ይህ ምን ውጤት አለው? ሰዎች በጣም ተቻክለው እዚህ ከተማ ተገባ፣ መከላከያው እዚህ ከተማ ገባ ይላሉ። ከዛ ደግሞ መከላከያው የራሱ ይሆን አካሄዳለሁ። እንግዲህ ሁላችንም የጦርነት ኤክስፐርት ልንሆን አንችልም። መከላከያ ዝም ብሎ ወደፊት መሄድ ብቻ ማሸነፍ የሚመስለው ሰው አለ። መመለስም የማሸነፉ አካል ሊሆን ይችላል። ቦታ መልቀቅም የማሸነፉ አካል ሊሆን ይችላል። ለዛ ነው ጀነራሎች፣ ኮሎኔሎች፣ አዋጊዎች ተብሎ ሰዎች የተመደቡት። እኛ እንደምናስበው እንደዚህ ቀላል ቢሆን ጦርነት ሁላችንም ገብተን ልንመራው እንችል ነበር ማለት ነው። ስለዚህ ቦታ የሚቀይርበት፣ ከተማ የሚለቅበት፣ ከተማ የሚይዝበት የራሱ ጊዜ አለው። የሚያጠቃበት፣ የሚከላከልበት፣ የሚያፈገፍግበት ጊዜ አለው። ይሄ የራሱ የወታደራዊ ሳይንስ እንደሆነ ዝም ብሎ በኮመን ሴንስም ይገባናል እና በጣም በመቸኮል እዚህ ቦታ ደርሷል ብለው ቀድሞ ይነግራሉ። ያ ለጠላት መዘጋጀትም እድል ይፈጥራል።
ሁለተኛ በህዝቡ ላይ ፍራስትሬሽን ይፈጥራል። ኮራት በፊት በነበረው ጦርነት በተፈጠረው የተዛባ መረጃ በመስጠት በህዝብ ላይ የደረሱ ውዥንብሮችን ከግምት ውስጥ በማስገባት በማህበራዊ ሚዲያው በዚህ ተግባር የተጠመዱ ዜጎች ከሚያገኙት ጥቅም ይልቅ የሀገርን ህልውና ከግምት እንዲያስገቡም ቢታሰብበት ተብሏል። አሁንም ስትራቴጂያቸው ይሄ ነው። ይሄ ዞሮ ዞሮ የአንድ ህዝብ ውስጥ ያለ የህግ ማስከበር ዘመቻ ሂደት እስከሆነ ድረስ ኢንፎርሜሽን ትልቁ ቦታ እንደሚጫወት ታሳቢ ማድረግ አለብን እና እንደዚህ ይደረጋል፣ የታወቀ ነው። መረጃው ለምሳሌ ምንድን ነው? ሰበር ዜና ብሎ የማውጣት ሱስ አለ። አሁን በሰበር ዜናዎች ውስጥ በዩቲዩብም በተለያየ የሶሻል ሚዲያዎች ላይ የሚገኝ ጥቅም ያለ ይመስለኛል እና ያን ጥቅም ለማግኘት ሰብስክራይበር ፎሎወር ለማብዛት የመቸኮል ነገር አለ። በሙሉ በቅንነትም አለያውም ሁሉም አካል በቅንነት ሀገሩን ስለሚወድ ብቻም እየዘገበው ሳይሆን የጥቅም ጉዳይ ነው። ቅድም ደግሞ እንዳልኩት እነኚህ ሀገር ወዳድ ተብሎ በሚገመቱ ሰዎች ጀርባ ደግሞ ጠላትም አለ እና ከዛ አንጻር ነው ችግሩ እየተስፋፋ ያለው ያስባለሁ። በበጎም ይሁን በየትኛው ምክንያት መከላከያ ሰራዊትን የተመለከተ መረጃ የሚያሰራጩ አካላትን ሊታገስ እንደማይገባም በአጽንኦት ተነስቷል። የፌዴሪ ወንጀል ህግ አንቀጽ 249 ላይ የተመለከተ አለ እና ስፔሲፊካሊ 249 ሀመርዋ ላይ የሀገር መከላከያ ሰራዊትን በተመለከተ ሚስጥር ሊነገር የማይገባው ሚስጥር መናገር ባይሰልፍ በወንጀል የሚያስጠይቅ ነው። ይሄ ሀገሬን ስለምወድ ነው እኔ ትክክል መስሎኝ ነው ማለት አይቻልም። በነገራችን ላይ ህግን አለማወቅ ከተጠያቂነትም አያስቀርም እና በግልጽ ተቀምጧል። የሀገር መከላከያ ሰራዊትን ሚስጥር መናገር አይቻልም። አሁን ሚስጥሩን በተለይ ሚስጥርን ኃላፊነት የተሰጠው ሰው አለ፣ ለእነሱ አብሶሉት ላይ አይቻልም። ግን ይሄ 249 ብዬ የጠቀስኩልሽ የወንጀል ህግ የሚገኘው የወል ህጎች ላይ ነው። የሚሊተሪ አባላት በሆነውም ባልሆነውም ላይ የሚሰራ ነው። ስለዚህ በዚህ በኩል የሰራዊት እንቅስቃሴን እየተከታተሉ መዘገብ ፈጽሞ አይቻልም።